عامل ده اللي هبتعمله يا ابو كريم. በሶስት ቀን ውስጥ ነው ለትዳር እንደምትሆን ያወቅሁት። ይሄ ሚሊየነሩ ነው አለዶ። ከተማዋን ደግሞ ትንሽም አሳያለሁ። ከዛ ወደ ጂም ሄዳለሁ። ጎልፍ ያብታም ጨዋታ የሚባል ነው አይደል? ተመልካቾች እንዴት ናችሁ? የማራኪ ወግ ቤተሰቦች፣ ማራኪ ወግ ያው እንግዲህ እንደምታውቁት እንደተለመደው በተለያዩ ዝነኞች ቤቶች እንሄዳለን። ቤታቸውን፣ አኗኗራቸውን፣ ህይወታቸውን እንፈትሻለን በተለያየ መንገድ። ዛሬ ግን ማራኪ ወግ ለመጀመሪያ ጊዜ ዲያስፖራ ሆኗል። ፕሮግራሙ ራሱ ዲያስፖራ ሆኗል። ዛሬ ከሀገር ወጥቷል ማራኪ ወግ እና በጣም የሚገርም ሁኔታ ዛሬ ማሳያችሁ፣ ማስጎበኛችሁ፣ ቤት ማስተዋውቃችሁ ቤተሰብ በጣም ትንሽ ለየት ለየት ያለ ቤተሰብ ነው ማስተዋውቃችሁና ማን ነው ምን ይሰራል ምንድን ነው የሚለውን እንግዲህ ከፕሮግራሙ አብረን እንከታተላለን። እየመጣ ነው እሱ ፒክ ያደርገኛል። አብረን ወደ ቤት እንሄድና ከሱ ጋር እንተዋወቃለን፣ እንጨዋወታለን። አብራችሁ ቆዩ። ዌልካም ብለና ዋው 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 በጣም የሚያምረው በነገራችን ላይ አህመድ ማራኪ ወግ ለመጀመሪያ ጊዜ ከኢትዮጵያ ውጪ ቀረጻ ያደረገው አንተ ጋር እንድልኛ ነን ማለት ነው። እንግዲህ እኔም እንድልኛ ነኝ፣ አንተም ደግሞ ለሁለታችን እንግዲህ ታሪክ ነው ማለት ነው። ታሪክ ነው የምናስቀምጠው ማለት ነው። በጣም ነው የሚያምረው። እንግዲህ ልጆች ነው የምንጥራና ምንድን ነው ያው ቤት ያፈራውን ብለናል። እንግዲህ ማ ቤት ያፈራው ይሄ በመንግስት ደረጃ የተዘጋጀ በሀገር ደረጃ የተዘጋጀ ነው ይመስል እንዴ። ማራኪ ወግ ለመጀመሪያ ጊዜ ድዋይ መጥቶማ በተቻለ አቅም ቆንጆ ለማድረግ ነው። በጣም እናመሰግናለን። እሺ፣ ስለዚህ ያረፈንበት ቤቶች ነው። ቁርስ ላይ ልምሉ ነው። እሺ፣ ብዙ ማያቸው ምግቦች አንዳንዶቹ አይ የተወሰኑት ያው ሎካል ዱባይ ያው ከኢትዮጵያ ቅርብ ከመሆኑ አንፃር እሺ፣ ኢትዮጵያ እንዳለን ነው የምንቆጥረው። እውነት ለመናገር እንጀራ ሁልጊዜ ነው የምንበላው።
ከኢትዮጵያም ደግሞ ብዙ ጓደኞችም ዘመዶችም ስለሚመላለሱ እነሱ በመጥ ቁጥር እንጀራ ያመጡልናል። በርግጥ እዚህ እንጀራ አለ፣ ግን ሞር ደግሞ የቤት እንጀራ ተጋግሮ ሲመጣ ለጤንነትም ለእንትንም ጥሩ ነው። ብዙ ጊዜ የቤት ሰው ነው ያመጥ። አይ ድሮ ነበርኩኝ ባይዘው ነገር እዚህ ሀገር ለነገሩ የቤት ሰው የሚባል አይኖርም። አዎ ሩጫ ነው ሩጫ ነው በጣም ሩጫ ነው። ታውቁ ልጄ ነው እሱ። እንዴት ነህ? ሰላም ነው። እኔ እግዛቸው እባላለሁ። ማራኪ ወግ የሚባል ዩቲዩብ አለ፣ ሰብስክራይብ ታደርጋለህ ዛሬ? እሺ በግድ ነው ማስደረግ። እሺ አሁን ጥራቸው ሂድና ሁሉንም ቁርስ ቀርቧል ኑ ቶሎ በሉ በላቸው። እና ያው አብዛኛውን ውጭ ነው የምናሳልፈው፣ ምክንያቱም የተለያዩ ዲቨሎፐሮች ቢልዲንግ ሲያስመርቁ ሄደን እንመረቃለን፣ ክላይንት ይኖራል፣ ያን እናስተዋውቃለን። እንዲህ እንዲህ እያለ ጠዋት በጠዋት ነው የምንነሳው። ከዛ በኋላ አሁን ያየሆን አማርን ትምህርት ቤት አደርስና ከዛ ወደ ጂም ሄዳለ። ጂም ሄጄ ጂም ጠዋት ፐርሰናል ትሬነር አለ እሱ አሰርቶኝ እንትን ካልኩ በኋላ እዛው ጂም ልብሴን ቀይሬ ታጥቤ ወደ ስራ እገባለሁ። ያው እንግዲህ እየሞከርኩ ነው። ባይዘው አሁን ምታይን ቀንሽን የጂም ውጤት ነው የጂም ውጤት ነው። እና እንግዲህ ማራኪ ወግ እንግዲህ የዛሬ አመት ስን ደግሞ አንተን አክዬ ታገኛለህ። እሷ ባለቤቴ ናት። ስሟ ነስራ ይባላል። እኔ ግን ሀዩ ብዬ ነው የሚጠራት፣ ያው አቆላምጭ ሀዩ የቆልምጫ ስ ሀያቲ እንደገና ተቆላምጦ ሀይን ሀዩ ይሆናል ማለት ነው። ብዙ ሀዩ ብዬ ስለምጠራት ስሟ ሀያት ይመስለዋል። እሷ ደግሞ እህቴ ነች፣ ሰአዳ ትባላለች። አንመሳሰል ልጄ ነው አማር ይባላል። እሱ ደግሞ ወንድሜ ነው ቢላል። ስታይለኛው ቢላል ይባላል። ተማሪ ነው፣ ዩኒቨርሲቲ ተማሪ ነው። አሁን እየተማረ ነው። እንግዲህ ፋሚሊያችን ይህንን ይመስላል። ቤት ውስጥ ምን ነው ይሄ ሚሊዮኔሩ ነው አለደው። ሚሊዮነር አህመድ አሪሹ ማን ነው ሚሊዮነር ያለገኝ? እንዴት በምን አወቅ? ምን ያህል በትዳር ቆያችሁ? አሁን 11ኛ ዓመታችንን ልንይዝ ነው። ምን ያህል ጊዜ ሆነ አንተ እዚህ ከመጣ? እኔ እዚህ ከመጣው እዚህ ኦልሞስት ግማሽ ህይወቴ ከግማሽ ህይወት በላይ እዚህ ነው ያሳለፍኩት። አሁን አንድ 20 ዓመት ሆነኝ። 2004 አፕሪል ላይ ነው የመጣሁት እዚህ ሀገር። እናቴ እዚህ ሀገር ነበረች። እሷ ነች ያመጣችኝ። እዛ ትምህርት እንደጨረስኩኝ ትንሽ ዱባይ ተራ ንግድ ጀምሬ ነበረ። አዲስ አበባ ልጅ እያሉ ማለት ነው። ከዱባይ ተራ ነው ወደ ዱባይ፣ ከዱባይ ተራ ወደ ዱባይ ነው የመጣሁት። እና እዛ ያው ዱባይ ተራ ልጅነትም ስላለ ምናምን ስራው ልብስ ደም ዱባይ ተራ ልብስ ነበር የምንሸጠው። እና በዛ ጊዜ አንድ ልብስ ትሸጥ ወዲያው መልሰ ማስገባት መቻል አለብን። ለምሳሌ አንድ ሱሪ ሲሸጥ የሸጥከውን ሱሪ ወዲያው ሄደ ታስገባለ። ያለበለዛ እቃውን የጨረስ ካርቶን ነው የምትሸጠው መጨረሻ ላይ። ያ መጨረሻ ላይ በቃ እያስገባን እየሸጥን ሳናስገባ ያው ልጅነትም ስላለ መጨረሻ ላይ ካርቶን ሲቀር ጥለን ወጣ። ካርቶን አስረክበ ወደ ዱባይ መጣው። ባይ ዘ ዌይ ፕሮግራም በጣም ደስ የሚል ፕሮግራም ነው። ኮንቴንቱም አቀራረቡም ስታይሉም ቆንጆ ስለሆነ በጣም ደስ ይለኛል። ሚዲያ እና እንደዚህ አይነት ዩቱብ ቻናሎችን ሳይ በጣም ነው ደስ የሚለኝ። ያንተም አንዱ ቻናል ነው ደስ የሚለኝ ቻናል፣ ምክንያቱም የመጣህበት ምንትን ደስ የሚል ነው።
ድምጻም بنሰማው እኮ ይሄ ነው ዳንሽ እንዴት ነው አህመድ አባወራነቱ በጣም ጥሩ አባት ነው እሺ እን ጥሩ ባል ነው አሁንማ 11ኛ አመታችን ስለሆነ ባልም ወል ባለም አባትም ጓደኛም ወንድም ሁሉ ነገር ነው አዎ ደም ደስ ይላል በጋራ አብራችሁ ትሰራላችሁ አዎ እንሰራለን እኔ ፕሮፌሽናሊ አካውንታንት ነበር እሺ አካውንቲንግ ነበር የተማርኩት ኢትዮጵያ ማርኬቲንግ አካውንቲንግ ነው ሁለት ዲግሪ ያለኝ ሶ እዚህ ስመጣ መጀመሪያ አስ አካውንታንት ሰርቼ ነበር ዘና አሁን የራሳችን ካምፓኒ ስናቋቁም ደግሞ ፋይናንሻል ዘይ ነው ايه لسوم ياساك انا لانشم ياساك من ولا يوم نغير دورا انتو تلكابي نو عندي ولد لجالله جنا بتام طرو لجالله سامنتش سامنتش جدا صرني متطاط صرا فلقا نبر بزام ايثيوبيا مسرا نبر اشي سوستي دمول لوط دبي بتشي مسرا بيو بس ጓደኛዬ እሱ ጓደኛ ናት ሶ ዱባይ ስመጣ ስራ ፈልግላት ማለት አሳያት መንገድ ላምን ተባለ አረ መንገድ አሳየው የትዳር መንገድ አሳየው የህይወት መንገድ ወደ ህይወት መንገድ አሳየው ስራ ያው ስራ ሲያፈላልገኝ ነበር ያው ስትመጣ ሰው ሀገር ላይ እዚህ ቦታ ሂጂ እዚህ ሞዴልሽ ሲቪሽን ለተኝ የሚደሳ ያስፈልጋል ሶ በየመስሪያ ቤቱ በየሞሉ ሲቪን ስለተ ያሳየ ነገር ይነበር ለተዳር እንደምትሆን ያወቅኩት በሶስት ቀን ውስጥ አዎ በቃ አቺ ለተዳር ተናነች ሚስቱናል በቃ ገብቷል አንተ ሚስት ስትመረጥ ለልጅናት ነው የምትመረጥ ስለዚህ በቃ መሆን አለበት እዚህ ትንሽ እንትን ልልኩኝ በቃ እኔ አንቺ ማግባት ነው እፈልጋለሁ አልኳት በተገናኘን ሙስት በወር ውስጥ ነው በአንድ ወር ነው ግን አድማሷ ማብለ ኢንቮልቭ አርጋለ እና በአንድ ወር ጊዜ ውስጥ ነው የወሰን ነው እዚህ መጣ ኢትዮጵያ ተመልሳ ስራ አገኘች ነርሳ ኢትዮጵያ ለምጣት ስትል እሺ እና ቀለበቱ ምናምን አብረው ነው ይገዙት እነሱ አመድ ምን ይገርማል ምን ያስደንቃል አመድ ወርክ ኢንፊክሱ ምናምን ጥቆት መነሳቱ በጣም ሪስፖንሲብል ነው ትምህርት ቤት ራሱ ስለሱ ኤሴ ጽፌ ነበር ኤሴ ስለሱ ለግለት ማለት እሺ who is your role model to be who inspires you in your life to be አህመድ አባክ በጣም ሁሌ ሳይሆን በጣም ሲነሳ እኔ በጣም ሞቲቬት ነው ጂም ሲሄድ ከሱ ጋር ሄዳለሁ እሺ ሲሰራ ደግሞ እኔም ራሱ መኮክራለሁ ካሜራማን ዩቲዩብ ሱ ኤዲቲንግ እሱን ያስተማሪ እና በጣም ሳድግ እንሻአላህ ሳድግ እንዳንተ ነው ሆ እና በኤስኤው የሚገርም ይህን ያመጣበት ኧረ እባክህ ስላንተ ጽፎ እንዴ በጣም ጎበዝ ተማሪ ነው ባይ ዘ ወይ በጣም እኛ ቢሮ ለመቀጠር ቀድሞ መምጣት ነው አራባክ በቃ ቀድሞ ይመጣ ኢንተርቪው ቀድሞ ይመጣ ያወራ እንደዚህ ነው በቃ ወይ ስራ አይለኝም እንደዚህ ምናምን ሲል እሺ ገብታል ወዲ ይቻላል ለካል ነው አይ በቃ አይ ጥሩ ሰው ያሪልኝ እንደዛም ሲሆን ግን እኔ ማስወጣ አንድ ልቀርውላ ይችላል ወሰራ ሰው የሚወጣ ቀን ሰው የሚባረር በቃ ገባ አልችልም በቃ እኔ ራሴን አስወጣለሁ እንዳልኩ 80% ሰራተኞቻችን አብሾች ናቸው
ያንን ያረግንበት ደግሞ ምን ትልቁ ሪዝል ኢትዮጵያዊ ስኪልድ ሌበር አለን የሚለውን ነገር ለማሳየት ነው። ዋው ምንድነው ፊት ለፊት የማየው አመድ ደስ የሚል ሪዮን እዚህ ጋር ነው እንግዲህ ቁጭ ብለን ቁርስ ከበላን በኋላ አንዳንዴ ቁርስም እዚህም በላለ እሺ ሻይ እዚህ ጋር እንጠጣለን አና አየሩን ደስ ይላል ምንድነው ይባላል አሁን ያካባቢ ይሄ ቡሄራ ኮርኒሽ ይባላል እሺ ባይ ዘ ዌይ ሃርት ኦፍ ሻርጃ ነው የሚባለው የሻርጃ ልብ እንደማለት ነው አሁን ሜቢ ኔክስት ኢየር ምናምን የራሳችን ቤት እየሰራን ስለሆነ አይ ወደዛ እንቀይራለን ግን ይሄን ቤት በጣም ነው ወደው ማን ነው ማራኪው ግለ የቀረበው አህመድ ቢባል አሁን ብዙዎች ለምሳሌ ወይ አርቲስት ወይ ፊልም ወይ ሙዚቀኛ ወይ የተለያዩ ሙያ ላይ ያሉ የፐብሊክ ላይ የሚታወቁ ሰዎች አሉ ግን አህመድ ማን ነው ቢባል ማን ነው ብለ ታስተውቃለህ እኔ አህመድ ረምዚን እላለሁ አህመድ ረምዚን ረምዚን በድርጅት ስም አዎ ለምሳሌ ብዙ ጊዜ ብራንዲንግ በጣም እንትና እኔ ከኔ በላይ ብራንድ ማረገው ነገር እንዲታወቅ ፈልጋለሁና ለዚህ ነው ብዙ ጊዜ ከብዙ ነገሮች እንትን ከኋላ ነው ሞል ራሴን ወደፊት አላመጣም ብዙ ሰው ጠይቆናል ኢንተርቪው ለመደረግና ብዙ ጊዜ ከኋላ ነውና አህመድ ረምዚን በሚለው እንትን ቢልኝ አፕሪል ላይ የዛሬ 20 አመት ነው ዱባይ መጣሁት እናቴ እዚህ ነበር የምትኖረው እና ወደዚህ ስመጣ አንድ ሁለት ወር ስራ ነበረኝ ከዛ ያው ስራ አጋጣሚ እየፈለኩ አንድ ስራ አገኘው ኤግዚቢሽን ኦርጋናይዝ ነው እዛ ላይ ኮምፒውተር ላይ ከዳታዎችን ማስገባት ነበር ደሞዜ ትዝ ይለኛል 1200 ድርሃም አካባቢ ነበር እንዳልኩ ቤታችን ከማዘርጋ ሻርጃ ነበር እሺ ስራው ዱባይ ነው ስለዚህ ያው ግዴታ መመላለሱ ሻርጃና ዱባይ ለማያቀሰው ተቀራራቢ ቦታዎች ናቸው ተቀራራ ሰፈር እንደበለ ሲኤምሲ እና ፒያሳ በለ ግን የተለያየ ሀገርም ቢሆን እንደዛ ነው ግን ያው ትራንስፖርቱ መመላለሱ እናምን ያንን 1200 ድርሃም ይጨርስባል ስለዚህ ከፓኪስታኖች ጋር እዛን ጊዜ ብዙ አበሻ ማን ነበር እንደዚህ 10 ሆነን ምናምን ኖር ነበር ሚገርም ተደራራቢ አልጋ ነው ያለው አንድ ክፍል ውስጥ ተደራራቢው ብዙ ጊዜ ሁለት ነው አይደለ እዚህ ግን ሶስት ነው የሚያረጉት ምንድነው ከታች ያለውን ብረት ጨምሩበትና ከፍ ያረጉትና ከታችም ሰው ይተኛል እንደዛ አይነት እንትን አብረን ይኖር ያለው ብቻ ላይክ ላይፍን እየተማርክበት እንድትሄድ ነው የሚያደርገው የሚገርም በሳምንት አንዴ ነው ወደ ማዘር ቤት የሚሄደው እናቴ ጋር የሚሄደው እና እናቴ ጋር እዛ ሲሆን ገብቷል ምግቡ በቃ የነሱ ምግብ ነው ቆንጆ ነው ምግባቸው ግን አንዳንዴ ሲያምር ለስራ ብዬ ስሰራ ያው በርበሬ ምናምን ስለሌለ በፓኪስታንና እዛ ስለምዶ ታቃላ በጣም አሪፍ ምግብ መስራ መስሎኛል ኦኬ እና ቀይወጥ ሰርቼ ቤት ይዤ ስትበጣ እዛ አጋጣሚ ቤትም ቀይወጥ ተሰርቷል እሺ የኔ ያልጫ ነው ሳሳ ይወርዳ እነሱ ፓኪስታኖች እንደኛ ይሄ ሆት ነገር አይበሉም ማለት አይበሉ ያ በርበሬ ጨምሬበት ግን ምን አይነት በርበሬ እንደጨመርኩበት አላስተዋስኩኝና ያንን አሳለፍኩ ከሱ በኋላ ሌላ ቤት ካሸሪነት ገባው ከዛ እሱን እንደዚሁ አንድ አመት ሰራው መጨረሻ ላይ ኮንስትራክሽን ካምፓኒ ላይ 2000 ድርሃም ሳላሪ አግኝቼ ገባው እዛ ኮንስትራክሽን ካምፓኒ 6 አመት ሰራ ዋው ምንድነውም ስሰራ የነበረው ጉዳይ አስፈጻሚ ሆኜ ማለት ነው ጉዳይ አስፈጻሚ ሆኜ መስራቴ በጣም ዱባይን እንዳቀረርቶኛል ምክንያቱም በየቦታው ሄዳለሁ በየገበርመንት መስሪያ ቤት ሄዳለሁ ባንክ ሄዳለሁ የሆነ ወረቀት ለማምጣት ሄዳለሁ ምናምንና በጣም ዱባይን እንዳቅ በጣም ይረዳኝ ስራ እሱ ዳውን ሎኬሽን ዱባይን በደንብ ነው ማቀረው እንደውም አንዳንድ ጊዜ አረቴ ይሉኛል ሮድ ትራንስፖርት አውቶሪቲ ማለት ነው እና በጣም ነው ማቀው መንገድና የዛን ጊዜ ጎግል ማፕ ምናምን አልነበረ ፋክስ ነው የሚላክልን ከዛ በዛ ፋክስ መሰረት እንደዚህ ሄደ አምስተኛው እንትን ቀኝ ገብተ ራይት ምናምን 10 ቅያስ ተጠርቶ እሱ ነውና እሱ ደግሞ መንገድ ልታቀረዳህ አይኔስ እሱን ሰራው 2009 ፋይናንሻል ክራይስ ነበር ወይ ላይ ዓለም ላይ ካምፓኒው ኦልሞስት እንደመክሰል ሲል እኔም ያው ስራ አጣው እና ቪዛም አልነበረኝም
ኦልሞስት ቪዛ አለቀ ግን ከስ ደሞዝን ስጡኝዬ ከስ ከስ ከከስ ተካስሽ ነበር በዛው ቆየው እና ያለ ስራ 6 ወር ቆየናል ካፋር ነው በጣም አስቸጋሪ ባለ ደም ያለ ስራ ልክ እንቅስቃሴ ያለበት ከተማ ላይ በጣም አስቸጋሪ ነው በጣም በጣም ማለትም በቃ ለራስ ፐርሰናል የሚያስፈልግህ ነገር ራስ ምታጣበት ጊዜ ይመጣል የትራንስፖርት ራስ ምታጣበት ጊዜ ይመጣል እናምንና እኔስ ላይፍን ግን ኦቨርካም ማድረግ ይችላል ተስፋ ካልቆረጥክ ከዛ ያው አጋጣሚ የሆነች መኪና እንደምንም ብዬ እህቶቼ ምናምን ብዬ ገዛው ከዛ በሱ ያው ሰው ማድረስ ምናምን ጀመርኩ ታክሲ ታክሲ ሳይሆን ለምሳሌ ጠዋት ስራ የሚሄዱ ሰዎችን አደርሳለሁ ምናምን ከዛው ከሷ ጋር ተዋወቅን ተጋባን እሷም ስራ ትሰራለች እኔም እንሰራለሁ አንድ ቤትም ተከፈለ እያልን ቀስ እያልን ወደ ሲስተም እኔ ደግሞ ፈጠራም የስራ ድፍረትም አለኝ ከዛ ከጀነራል ትሬዲንግ ማለትም ካርጎ መጫን ጀመርን ከዛ ካርጎ እየጫንን ያው ጥሩ ሰርቪስም ስለምንሰጥ እየለመደ ሄደ ካርጎ ከጓደኛዬ ጋር ሆነን አብረን በጣም በቃ በሱ ያደገን መጣን ወደ 100 መኪና እንጭን ነበር ወደ ኢትዮጵያ ያው ክላይንቶች ከኢትዮጵያ ቦር ኢትዮጵያ መኪና ነው እንደሚበልት ይባል ነበር የኛ ሳይሆን ክላይንቶች ያዙናል እንጭን ነበር በተለይ ጓደኛዬ በጣም በመኪና ላይ እሱ ነው እንትን የሚለው እኔ የቢሮን ስራ እንትን ላለው እነሱ ፋስት ፎርዋርድ እያለ እያለ ያው መጨረሻ ላይ ወደ ሪል ስቴቱ መጣን ማለት ነው ዱባይ መኖር ምን አይነት ስሜት አለው በእናት እኔ አሁን በዚህ 3 ቀን እንግዲህ በጣም ደስ ብሎኛልና ስሜቱ እነት ለመናገር 3 ቀን እንደዚህ ደስ ካለኝ ለመግለጽ ይከብዳል ማለትም በጣም ደስ የሚል ሀገር ነው ዱባይ ሙት ምንድነው ዱባይ አንተ አስሉን ጋር ሰርተ ህጉን አክብረ ከኖርክ ዘላለም ልትኖርበት የምትችለው አገር ነው ዋናው አንተ በቃ ስራህን መስራት ማንንም የሚደርስብህ የለም ለሊት 3 ኦክሎክ ላይ አንተ አይደለም አንድ ሴት ልጅ ብትሄድ በጣም ሴኩሪቲ ያለበት አገር ነው የሀገሩም ዜጋም ህጉም እኩል ነው ከፍርድ ቤት ላይ ብትካሰስ ሀገር ዜጋ ስለሆነ ምናምን ተብሎ አይደለም ዱባይ በቃ በህግ ነውና ወደው ምትኖርበት አንዳንዴ እኔ እራሳለሁ የሆነት ሀገር ውስጥ ያለው ላይ መስለኛል ባቅም መኖር ትችላለህ ሰራ የሰራ መኖር ትችላለህ ባለሀብትም ሆነህ መኖር ትችላለህ ለምሳሌ ቁርስ በ3 ድርሃም በበልተህ መዋል ትችላለህ እንደገና ደግሞ ከፍም ባለ ብር መዋል በቃ ሜኑ ነው ዱባይ በሃይ ስታንዳርድ መኖር ይችላል በሎ ስታንዳርድ መኖር ይችላል እንዳቅም ቤት ትልቅ ቤት ተከራይተህ መኖር ይችላል ቤት ሰርተህ መኖር ይችላል ለ6 ሆነህ መኖር ይችላል ስለዚህ እንዳቅም ይኖርህ እንትን የምትልበት አቅም ነው በጣም ደስ ይላል እዚህ መድረስ ምክንያቶቹ ምንድናቸው? ብዙዎቹ ኢትዮጵያውያን ጨምሮ በጣም ብዙ ሰው ወደ ዱባይ ወደ ተለያየ ሀገራት በስደትም በሰራም በተለያየ መንገድ ይሄዳሉና ግን ሰው ሀገር ሄደው ይሄ ስትራግል ያደርጋሉ ቶሎ ወደ ስኬት ወደ ሲስተም ወደ መስመር ለመግባትና ያንተ በዚህ መንገድ መድረስ ለሌሎች የሆነ አቅጣጫ የሚያሳይ ስለመሰለኝ አዎ እኔ እንደራሲ ያው እምሎ ምንድነው አንደኛ ሃርድ ወርክ ተስፋ ለመቁረጥ በሆነ ነገር ላይ ተስፋ ለመቁረጥና ሌላ ደግሞ ድፍረት ለምሳሌ ደፋርና እኔ ያው ስራ ላይ ደፋር ነኝ አልፈራ የሆነ ነገር እንትን ለማለት ሰው አደረገው ብዬ አላደረግም ራሴ ክሬት ማድረግ ነው የምፈልገው ብዙ ነገር ላይ እንትና ይሄን ነገር ስለ ሻይ ቤት ከፍቶ ስለተሳካለት እኔ ሻይ ቤት ልከፍታለሁ why not አሁን by the way ይሄ የዚህ ሀገር ያል በተለየ ዱባይ ንጉሱ why not ይላል ዩ አንድ ቢቢሲ ጋዜጣ ሲጠይቀው
دبي لا عندنا عندنا نقدر برج خليفة كالم عندنا أنتن كالم عندنا منام كان مني كل زي لم كالم عندنا أنتن متلج سلوا وين وثال لا منهم سلزي إني يمكن ده زينة أنتن عليه يوم نقدر إثيوبيا هنا ليلا أجر زيجا سر تقدر سببت لا إني ما أقدر سببت أنتن عليه سلزي وين وث أمره نقدر علينا أريليستيتونم سكافت يتلاقيو قالوا زي كوتشين كاتر فاسر على من كاتوم كالم لما متى دبي لا بكن سكان بليون درهم ريليستيت شتى النا يا علم زي كانوا متوا ميجاز دبي لا سلزي راشا تشاينيز فرنش سبيكر انجليش سبيكر افريكان منام مقتل يتبقى بها عبشا هنا دمو ديزاين كونفيدنس لا نوريتش دين واين وات ليلاو كفتو يدرسبت درجه لا نيا من درسالن سلازي اني ريل استيتون انتن سكفتو مجمره ديبلوما كورس وسجل بقى ريل استيت دبي لتلق نو اطناو منامن سلازي وي كان دو يعني مانج انشلال ماريك انشلال يميغرم نجر ل 6 ور يا سرافنيا دموزنا يبيت كرا زمبلن يكفلو which is huge دبي لا بتام بزو بتام بزو ببور كمتو شي درهم بلا وجهي نوربا لدموزنا لاكسبنس يعني نجن يكفلن 6 ور انت يعني جنا وسط بدم انتو ستكتبا نغرو ستتاكو اندالكو سراون راسو جابر 3 ور ريل استيت دبلوما كورس الله اسو نو سجينو يجمركوتنا مينلي سكيت انت معناته منو እኔ ድፍረት ነው ያስባለሁ የምሰራው ስራ ላይ ዲቮትድ ሆነ መድፈር ይፈልጋል መጀመሪያ አንድ በደረቁ ሻይ ቡና በስራ ጉዳዩን ብዙ ኢትዮጵያኖች ይመጣሉ እኛ ጋር ኢንቨስትም ለማድረግ ካም ቢዝነስም ለመከፈት ለተለያየ ነገር እና ላይክ ኤክስፔክት አያደርጉት ቱ ቢ ኦነስት ዩ እና ልክ ገብቶ ያለውን ኢንቫይሮንመንት እና ቢሮውን ምናምን ሲያዩ በጣም ነው ደስ የሚላቸው በቃ እኔ ለራሴ ገረማለሁና የሆነ እንደዚህ አይነት ነገር ደግሞ ሞር እንድትሰራ እንትል ይላል አህመድ እንደ አህመድ ወይም ደግሞ እንደ ረምዚን የተለያዩ በጎ ስራዎች እንደ ግለሰብ እንደ ሀገር በተለያየ መንገድ ተሳትፎች ይኖራሉና ይሄ ሰውኛ ጉዳዮች ላይ የመሳተፍ ሰዎችን ማገዛውን ቀድም ኢቭን ሰዎች አበሾችን ለመቅጠር በሬ ክፍት ነበር ስለነበረ እንደ ሀገር እንደ ግለሰቦችም እንደ ድርጅት እንደ ረምዚንም እንዳንተም ደግሞ መታረጋቸው ነገሮች አሉ አዎ እንሳተፋለን እንደ ነገሮች ላይ እዚ ለምሳሌ አንዳንድ ጊዜ ቪዛ ራሱ እኛ ጋር የቢዝነስ ሴታፕ አለ ያንን ለማሰራት የሚመጡ አቅም የሌላቸው ከሆነ ያንን ነገር እንደዳለን በሌላው ዋናው ምንድነው እንደ ለኢትዮጵያ አበሻ ኮሚኒቲ እድሉን መፍጠር የስራ ድል በፍጠር በጣም ሁሌ የምፈልገው እኔም ራስ ያለፍኩበት እንትን ስለሆነ አንዳንድ ጊዜ ብቃት ኖሮ ወጥቶ የመስራት ድፍረቱ ላይ ኖር ይችላል ስራ ላገኝም የሚለው ሊሆን ይችላልና እኛ ኢትዮጵያ ደውለን ኢንተርቪው አድርገን እናስገባለን እዚህም ያሉ ካሉ እንቀጥራለንና ኮንፊደንስ እንዲኖራቸው ነው እናደርጋው አሁን እኔ ጋር የሚሰሩ ሰራተኞች
ነገ የተሻለ ነገር የራሳቸው ነገር መከፈት እንኳን ቢፈልጉ አበረታታችሁ ነው መልካቸው። ምክንያቱም እንደው ነገም በተለይ እነሱ እንደኔ እንደ ሮል ሞዴል አድርገው ካዩና ነገ እነሱ የሆነ ነገር ከፍተው ለኢትዮጵያኖች የሥራ ዕድል መፍጠር ቻሉ ማለት ትልቅ ነገር ነው። ስለዚህ አሁን ቢሮ ሄደ ብታይ ኦልሞስት እንደ ፋሚሊ ሆነ ነው የሚሰራው። የቢሮ ኢንቫይሮንመንታችን ኦፕን ኢንቫይሮንመንት ነው። ኤኒቲንግ ነገር ሲፈልጉ ቀጥታ ዳይሬክት ሲኦ ነው ምናም ብለው እንትናል ቀጥታ መጥተው ይሄን ነገር አስመናል እንዴት ነው ይሄን ቪዲዮ ሰርቻለሁ ምን አስተያየት ሰጠኛለ ዳይሬክት ነው እንትሉ ይሉኝና ይሄንን እንደበጎ ነገር አያዋለሁ። አመዳውን ሀብታም ነው እየሞከረ ነው አንተ ማለት ስኬት ላይ መድረስ ማለት ነው። ገንዘብ መጥጠሩ ነው ብዬ አላስብም። አንተ የፈለከው ነገር ላይ መድረስ እንትን ራሱ ያ ስኬት ሀብት ነው እና ለኔ ስኬት ሀብት ነው ብዬ ማስበው ያሰብኩት ስኬት ላይ ሞር ሲደርስ ነው። እኛ አሁን እንደመነሻ ነው አሁን ይዘን ያለን እንዳልኩ ኢን ፊውቸር ዱባይ ስትመጣ የረምዚ ሎጎ በትላልቅ ፎቆች ላይ ልቅ ሞሎች አይስ እንደዛ አይነት እንትን የዛኔ ነው ሜቢ አፍታውን ኩን ብዬ ትልብለው። ምክንያቱም ከስኬት ጋር ነው ማያይዝ ገንዘብ የሚገርምህ ሜቢ ባንክ መቀመጡና መቆጠሩ ነው እንጂ ልዩነቱ ከሆነ ከሆነ እንትን በኋላ የምትበላው ምግብ አንድ አይነት ነው የሚሆነው የምትነዳው መኪና አንድ አይነት ነው የሚሆነው። ሜቢ የሀብት ልዩነት ሊኖር የሚችለው አንድ ሀብታም በመስጠት አሁን ለምሳሌ 10 ሚሊዮን ወይም 50 ሚሊዮን ድርሃም ያለውና 100 ሚሊዮን ድርሃም ያለው ኑሯቸው አንድ አይነት ነው። ምንም ለውጥ የለውም። ሊለያዩ የሚችሉት ግን በመስጠት ላይ ነው። 100 ሚሊዮን ያለው 50 ሚሊዮን መስጠት ይችላል። 50 ሚሊዮን ያለው ግን 50 ሚሊዮን መስጠት ይችላል። ስለዚህ ሀብት ከሰጠህ ነው የምትለያዩበት እንጂ ካልሰጠህ ኑሮህ ያው ሌላ ሰው የምትረዳበት ከሆነ አንተ ያንን ያገኘውን ብዙ ብር ይዘው አትሞት። በመስጠት ካልሆነ ሌላ በምንም ሊለያይ ይችላል። መኪና በጣም ወዳል። ኦኬ መኪና ያስደስተኛል በጣም። ሬንጅ ሮቨር በጣም ሬንጅ ሮቨር ነው ያንተ ፌቨሪት? አ ሬንጅ ሮቨር ነው ፌቨሪት እና ሬንጅ ሮቨር ወዳል። ቤት ወዳል በጥሩ ቤት ደስ ይለኛል። ደሞ የመኪናንም እኔ እስኪ መኪና እሺ በጣም ምትወደው መኪና ወዳል ነው ይያለው። ስለዚህ ወዳል ስላል ይሄኛው አይደለም ያንተ መኪና ይሄኛው? አዎ ዋው ግርማ ሞገስ ትላለ እ መዝናናትም ያው ደስ ይለኛል ከስንት አንዴ። የኔ ግን ላክዠሪ ነገሮች እስከዚህ ነው። አሁን ለምሳሌ ላክዠሪ ሰዓት በትርፍ ነገር ባይዘው አልችልም። አሁን ሰዓት ቀለበት የለም የለም አልችልም። በቃ ማለትም ባረገው ራሱ አንድ ሰዓት ማረግ አልችልም። መፈታውና አስቀምጣውልና ብዙ ሰዓት ገዝቼ አልቻልኩም። መጨረሻ ላይ በቃ ተውኩት። ግን የሚያስደስተኝ መኪና በጣም ያስደስተኛል። ከላክዠሪ ነገሮች የሚያስደስተኝ መኪና። ትርፍ ጊዜ አለ? ትርፍ ጊዜ ያው እሁድ ወጣትነትን በወጣትነት ጊዜ ብዙ ወጣት እንደሚያሳልፈው የወጣትነት ላይፍ የሚባለው ነገር አለ አይደል? እሱ ነገር ያጣጣምኳል መሰለኝ። ልጅ እያለሁ ነው እዚህ የመጣሁት። 5 6 አመት በኋላ እናቴ እዚህ ነች። እዚህ ነው ያረፈችው። ነው እዚህ ነፍስ ማለት አ ተቀበለችው እዚህ ነው ዱባይ ነው። እና ያው ከዛ ከሷ ካረፈች በኋላ ያው እቴም ቅድም ያያቴ አብረን ነበር እዚህ መኖር ጀመረ። እና ላይፍ ቻሌንጅ ነበር በዛ ሰዓትና ኦልሞስት በቃ እኔ አሁን ካየኸው በቃ ግማሽ ህይወቴን ዱባይ ላይ ነው የኖርኩት። እና እንዳልኩ ያንን እንትን ያው ሞር ኢትዮጵያ ለወጣትነት ላይፍ ዱባይ ላይ ያሳለፍኩት ማለት ይችላል። ግን እንደዛም ሲሆን አብዛኛውን ጊዜ
بسرعه ነው ሜቢ አሁን እንግዲህ ያው አሁን ግዜ በተለይ ቀዳሜ ከሰዓት እንትሪ ግዜ ነው አሁን ቀዳሜ ከሰዓት ከጓደኞች ጋር መሳ አብልተን እስቲን እሱን ፓርት አብረን እንትሪን እናገኛቸዋለን መሳን በላለን መሳ ከብላን በኋላ የሆነ ነገር አክቲቪቲዎች እናደርጋለን ወይ ጎልፍ ወይም እንጫወታለን ወይ ሲኒማ የተለያየ ነገር እንትን እናረጋለን። ጎልፍ ሀብታም ጨዋታ የሚባል ነው አይደል? አዎ ይባላል ግን ያው እንዲፋ ብሏል ቡናው አው እዚ ሴርሞኒ እኔኮ ቡና አስተላይ ሴርሞኒ አልተበቀው አው ያው እኛ ሀገር ብቻ ያለ ቀደም ሳናሳለ የነበርኩ ፓርትነሪ ኦድ እንግዲህ ያው እንደዚህ እንጠያይቃለን ሰላም ሰላም እንዴት ነው ዛቸው ባላሎ ከማራኪ ወግ እንዴት ነህ ሰላም ነው አለ አለ አስተበቅነ ጨዋታ ይዘን ውጭ ላይ ያው እሺ ተጫውተ ነበር ሁሉ ሰላም ሰላም ስለተዋወቅ ደስ ብሎነ ሰሚራ አዎ እንዴ ነህ ትራቱ ሰላም ነው እግዚአብሔር ይመስገን አገራችን ደስ ትላለች ወደድከው አገራችሁ ኢትዮጵያ ነው በርግጥ ሁለተኛ አገራችሁ ነው እዚህ ስለምትኖር ስትኖር ያው እንደዛ ነው አህመድ ጋር ምን ያህል ጊዜ ሆናችሁ በወዳጅነትም በስራም ያው እኛ ከድሮ ጀምሮ ነው የምንተዋወቀው ኢትዮጵያ ነው የምንተዋወቀው መጀመሪያ ላይ አዎ እዚህ ሀገር እኔ ለስራ ለንግድ ስመጣ መጀመሪያ እሱን ያገኘሁት ከሱ ጋር ነው የሚያረፍኩትም ስመጣ የመጀመሪያ የተቀበለኝም እሱ ነው ኦልሞስት የዛሬ 8 አመት አካባቢ በመሐል እሱ ገና ልክ ሃይ ስኩል እንደተጨረስን ነው ወደዚህ ሀገር የመጣውና ረጅም አመት ያው ተራርቀን ነበር እኛም ደግሞ መርካቶ ገብተን ተፍተፍ ካልን በኋላ ለጭነት ምናምን ቃልን ገዛ ወደዚህ መኪና ልጭን ነው የመጣው የመጀመሪያ ስመጣ እሱን የተቀበለኝ እሱ ጋር ነው የተዋወቅኩት ማለት ነው አህመዶ መጀመሪያም በፊትም ኢትዮጵያም ይያለ ንግድ ይወዳል ያው ሃይ ስኩል ልክ እንደጨረስን መርካቶ እሱም አብሮ ነው ገብቶ የነበረው ዱባይ ተራ አካባቢ ነበር የሚሰራው እሱ ከዛ በመሃል ያው ማዘሩዚ ስለነበረች ወደዚህ ሀገር መጣ እዚህ ሲመጣ ያው የተለያየ እንደነገረህ ብዙ አይነት የሥራ እንትኖችን አሳልፏል እኛ ስንመጣ ግን እኔ በመጣው ሰዓት ላይ የራሱን ትልቅ ካምፓኒ ጀነራል ካምፓኒ ከፍቶ እየሰራ ነው የተገናኘ ነው ከዛ በኋላ ደግሞ አብረን እየሰራን ደግሞ እኔም እዚህ ሀገር እየተሳብኩ ሄድኩና የራሳችንን ጀነራል ትሬዲንግ ማቋቋመን ካርጎ ሰርቪስ ምናምን እየሰራን እንደዛ ነው ስቴፕ ባይ ስቴፕ ነው የመጣ ነው ምን ያስገርማል ካም ሁሉ ለማናው እኔ ሁሉ ያኔ በቃ ዋና እንትኔ እሱ አህመድ ነውና እዚህ ሀገር ያለውን ነገር በሙሉ በአህመድ ነው ብዙ ነገሮችን እንዳቀመው ወደ ሲስተምም አዎ የዚህን ሀገር ሲስተም በሙሉ ካህመድ ጋር ነውና ጫዋታ ብትል ጫዋታው አቂነቱ ቀልድ ደግሞ በጣም ነው የሚችለው የሚገርም ተርሴራ አስከድረች እንደገና አብደው በስራ ደግሞ ክሬቲቪቲ በቃ የሆነ ነገር ተጀምራል ያ ነገር እንዴት እንደሚሆን እና አዲስ ነገር ሁልጊዜም አዲስ ነገር መፍጠር ላይ ነው ሁልጊዜም የሚሰራው አህመዶ ስለዚህ ያ ነገር በመሆኑ ነው ይሄንንም ሪልስቴቱንም ክሬስ ይደረግ የመጀመሪያ የሱ ፈጠራዎች በየጊዜው አዳዲስ የተለያየ ነገሮች ቢኖሩም ይሄኛው ደግሞ ለየት ያለና ከትምርት ጋር የታገዘ ነው አሁን ደግሞ ሪልስቴቱ ስንጀምር እኔም ሪልስቴት ተምሬያለሁ እኔ በሰርቲፊኬት ነው የሰርኩት እሱ ዲፕሎማ ነው የሰደው ምክንያቱም የሲኦ ድርሻው ከፍተኛ ስለሆነ እንዴት ማኔጅ እንደሚደረግ ሁሉ አውቆ ነው ይሄን ነገር ሲጀመር የተጀመረውና እንደ ጓደኛ ያው በቃ ምንም የምንደባበቀው ነገር የለም አብረንም እናሳልፈው ውሏችንንም ታየዋለ ያው ቢሮም አብረንም እናሳልፈው ከቢሮም በኋላ ያለው ላይፋችን ጂምም ስንሄድ አብዛኛውን ጊዜ አብረንም እናሳልፈው እዚህ ሀገር ላይ ማለት ነው እሱ ጋር ያለውን ክፍተት እኔ መሙላት አለብኝ እኔ ጋር ያለውን ክፍተት ደግሞ ሲሞላል ማለት ነው ስለ ተሞልቷል ማለት ነው እንትን አዎ እኔ አልሞልቷል ሸብኛል ግን አንዳንድ የሆነ ዲሲዥን እኔ አቡሺ ማለት አቡሺ ማለት የሺ አባት ማለት ነው የሆነ ነገር እሺ ነው ብለው ኦኬ የሆነ ነገር ሲባል እሺ ነው ብለው በቃ እና
እዛ ነገር ላይ ግን የሆነ ሚቲንግ ላይ ምናምን ወይ የሆነ ለስራም ጉዳይ ለምንም ነገር ሲሆን አብረን ቁጭ ስንል ሚቲንግ ላይ መፋጨት ይኖራል እሱ ነው የሚፋጨው እኔ ወዲያው እሺ ነው የሚለው የሆነ ነገርም ቢሆን ኢቭን አሁን የሆነ ስፖንሰር ወይ የሆነ ነገር ተፈልጎ ነው ስለዚህ ሼምም ስለሚይዘኝ ኦኬ እሺ ምናምን ስለ አይደለም ይሄ እኮ እንደዚህ አይደለም እኮ እንደዚህ መሆን አለበት አሁን ጊዜው አይደለም ምናምን ብሎ የሚገባው እሱ ነው ይቻላል ታላ ታመት ሆነሽ ኢትዮጵያ እዚህ ከመጣሽ ወደ ዱባይ ከኢትዮጵያ አምስት አመት እንዴት አገኘሻችሁ ናህመድ ቤተሰብ መጀመሪያስ ትገናኝ ጀምሮ የነበረውን ስሜት ከዛ ሆን ያለው መጀመሪያ ያው ስደት ላይ እና ስደት ላይ አበሻ ሲገናኝ ክፉ ነው ይባላል ምን ይባላል ክፉ ናቸው ይባላል አዎ በስም አዎ አበሻ ጋር መስራት በጣም ክፉ ነው ይባላል እሺ ከዛ በጣም ያው እፈራ ነበር መጀመሪያ ስገባም ፈራሁኝ ያው ብዙም እየተጠራጠርሽ ይገባሽ እሺ ያው አላህን ተወክዬ ገባሁኝ ግን ከተጠበቅኩት በላይ ያገኘኋቸው እኔ አሰሪ ብዬ ለመናገር ይከብደኛል ወንድምና እህት ብዬ ነው እንጂ ማስበው እንደ አሰሪ ለመናገር በጣም ነው የሚከብደኝ እና እስካሁን ድረስ 5 አመት ሙሉ ያው አለው ማለት ነው እና መድቤት እንግዲህ እድሉን እንደኛ ካገኛችሁ በረምዚን ግሩፕ ስር ረምዚን ትራቭላ ለሪል ስቴት አለ ብዙ ነገሮች አሉና እንደኛ እድሉን ካገኛችሁ እንግዲህ እንደኛ ቤተሰብ መሆን መገናኘት መጫወት ስራዎች ካሉ መስራት ብዙ ነገሮች ይቻላል በጣም በብዙ መንገድ ቤታቸውንም ቢሮአቸውንም ልባቸውንም ክፍት አድርገው ነው የተቀበሉንና በእናንተ ስም ከልብ አድርጌ አመሰግናለሁ።